ሰላም ውድ የአርሴማ ቲግስቱ ክሬሽን ቤተሰቦች እንደምን አላችሁ? ዛሬ ጄላችሁ መጣሁት ስለ ፊዚስቱ ሙልጌታ በቀለና ስለ ሃንስ ክሪስቲያን ነው። ስለነሱ ትንሽ ነገር አላችኋለሁ። ፊዚስት ሙልጌታ በቀለ ማለት የተማረው በኢንዲያ ኢንስቲትዩት ኦፍ ፊዚክስ ነው እና በኢንዲያ ማለትም በባንጉላ የተማረው ያጠናው ደግሞ በቲዮሬቲካል ፊዚክስ ነው በኃይለ ሥላሴ ዩኒቨርሲቲ ስለ ፊዚክስ አጥንቷል ፊዚክስ ዲፓርትመንት ሌላው ደግሞ በአዲስ አበባ ዩኒቨርሲቲ አጥንቷል ፊዚክስ ሌላው ደግሞ የተማረበት ቦታ ዩኒቨርሲቲ ኦፍ ሜሪላንድ ኮሌጅ ፓርክ ይሄ ብዙ የምናውቀው ቦታ ነው እና እስከ ፒኤችዲ ተምሯል አሁን ላይ ግን ያው ፕሮፌሰርነት ማዕረግ ተሰጥቶታል ያው ወደ እስር ቤት ገብቶ ነበረ በፖለቲካ ምክንያት ለ9 ዓመት እንግዲህ በጣም የማደንቀው የምወደው ፊዚስት ነው ለእኔ ሞዴል ነው ማለት ይቻላል ስለ ቀጣዩ ደግሞ ሃንስ ክሪስቲያን ደግሞ እናወራለን ሃንስ ክሪስቲያን ደግሞ ስለ ኤሌክትሮማግኔቲዝም አንደርስታንድ አድርጓል እና ደግሞ ሌክቸሮችን ይሰጥ ነበረ የተለያዩ ኤክስፐሪመንቶችን ካሪ ያደረግ ነበረ እና ከዚህ በፊት ፐርፎርም ያልተደረገ ዛት ዋዝ ኔቨር ፐርፎርምድ ቢፎር የነበረ ማለት ኤክስፐሪመንት ካሪ አድርጓል ማለት ነው እና ሌላው ደግሞ ኮምፓስን ፕሌስ አድርጓል ኮምፓስ ኒደልን ማለት ነው እና የሆነ ዲፍሌክሽን አሳይቷል ማለት ነው እና እዚህ ላይ ደግሞ ኤሌክትሪክ ከረንት ተርን አድርጓል ማለት ነው ሌላው ደግሞ በቅርብ እንደምናውቀው ኤሌክትሪሲቲ እና ማግኔቲዝም አንኮኔክትድ ነው እንደምታውቁት ግን ኦርስትድ ወይም ደግሞ ሃንስ ክሪስቲያን ዶሚስትሬት አድርጓል ኢንተርኮኔክትድ ናቸው ወይም ደግሞ ሪሌትድ ፌኖሜና እንደሆኑ ዶሚስትሬት አድርጓል ማለት ነው እና ስለ ዲናሞ ስለ ኤሌክትሪክ ሞተር አጥንቷል እና እንደምናውቀው የማግኔቲክ ፊልድ ስትሬንግዝ ዩኒቱ ቴስላ ነው ግን ሌላኛው ዩኒቱ ደግሞ ኦርስትድ አምፒር ፐር ሜትር ነው ግን የሃንስ ክሪስቲያን ያው በፈረንጆቹ በአያታቸው ስም በአያታቸው ወይ በአባታቸው ስለሚጠሩ ኦርስትድ ተብሎ ዩኒቱ ወጥቶለታል ማለት ሌላው ደግሞ የበሩ ጊዜ የሮያል ስዊዲሽ አካዳሚ ሳይንስ ሜምበር ነበረ እና ደግሞ የሆነ ቦትል ኮምፕሬሽን ሰርቶ ነበረ አሁን ላይ በሙዚየም ይገኛል ማለት ነው እንግዲህ ዛሬ ያስኩላችሁ ታሪክ ይህን ይመስል ነበረ በቀጣይ ደግሞ ሌሎች አዳዲስ የማታውቋቸው ስለ እነ ኦሊቨር ሄቪሳይድ ስለ አንድሪ ማሪ አምፒር ስለ ሚካኤል ፋራዳይ ስለ ሌሎች ብዙ ታሪኮችን ይዤላችሁ መጣለሁ እንደዚሁ ሁለት ታሪክ ነው የሚመጣው ማለት ነው ቴንክ ዩ ፎር ዋቺንግ